ሰሞኑን ከሰማናቸው የሳይንስ መረጃዎች መካከል የመጀመሪያው የጀምስ ዌብ ቴሌስኮፕ የጥልቅ ውሃ ምስል ከሰሞኑ ይፋ ሆኗል ቴሌስኮፑ እንግዲህ በ15 ሚሊዮን ኪሎ ርቀት ላይ የሚገኝ ሲሆን በዚያ ርቀት የተቀመጠ የመጀመሪያው ቴሌስኮፕ ነው እንግዲህ የሰው ልጅ ራሱን ምድርን ከማሰስ ቀጥሎ ደግሞ አሁን ደግሞ ህዋን ወደ ማሰሱ ገብቷል እንግዲህ ይህ ቴሌስኮፕ ከሰው ልጆች የኢንጂነሪንግ ስንኬቶች መካከል አንዱ ነው የሰው ልጆች የማወቅ ፍላጎት የገፋው ከራሳሻግሮ አሻግሮ ሌላውን አለም የማየት ጥም ነው እንግዲህ ይህን ነገር እንዲደረግ ያደረገ ወይም ደግሞ ከ15 ሚሊዮን ኪሎ ሜትር ርቀት ላይ የህዋ ምስልን የጥልቁን ውሃ ምስልን የመጀመሪያው ይፋ የሆነው ማለት ነው የሰው ልጅ ምድር ማሰስ ከጀመረ በኋላ እንግዲህ ከዘመናት በኋላ ደግሞ አሁን እዚያ ደረጃ ላይ ደርሷል የመጀመሪያው ምስልም ከሰሞኑ ይፋ ሆኗል በምስሉ ላይ የምታያቸው ማለትም ይህ አሁን ቪዲዮ ላይ የምታዩት የታዩት ምስሎች ናቸው በሰማይ ላይ ናቸው ግን በአይናችን ከምናየው ጠፈር በላይ ምን ሊኖር ይችል ይሆን የሚለው ራሱ ጥያቄ ነበረ ዛሬም ያልደረስንባቸው በአይናችን ልንመለከታቸው የማንችላቸው ያልቻልናቸው ናቸው በሚሊዮን የሚቆጠሩ እኛ እንዳለንበት የፀሐይ ስርዓት አይነት ያላቸው የጥልቁ የውሃ ክፍል አካላት አሉ እንግዲህ አሁን የታየው ምስል ከሚሊዮኖች ኪሎ ሜትር ርቀት ላይ ማለት ነው በታሳሶር በያዝነ አመት ነበር ጀምስ ዌብ ቴሌስኮፕ የመጠቀው የሱ ከመጠቀ በኋላ ነው አሁን ላይ የመጀመሪያ ምስሉን ወደ የላከው ማለት 30 ዓመታትን ለመገንባት ወስዷል የጀምስ ዌብ ቴሌስኮፕ ማለት ነው 10 ቢሊዮን ዶላርን ወጪ እንዳለውም ነው የተነገረው ወይም ደግሞ የ10 ቢሊዮን ዶላር ወጪ ወጥቶበታል ቴሌስኮፑ ከፈረንሳይ ጋያና የአውሮፓ የጠፈር መልክ ምርምር ማዕከል ነው እንዲነሳ የተደረገው የጠፈር ጉዞ በአይናችን ልናያቸው ያልቻልናቸውን የጥልቁን የውሃ ክፍል መመልከትና ለሰው ልጆች ማጋራት የሚችል ተደርጎ የተሰራ ነው ምድርን በአምስት ሮኬቶች ታጅባ ነው እንግዲህ የጀምስ ዌብ ቴሌስኮፕ እንድትጓዝ የተደረገችው ባሪያና ላይ ተሳፍራ ጉዟን ወደ ጠፈር ካደረገች ባለፈው ታሳስ ማለት ነው ከስድስት ወራት በኋላ ነው ከሰሞኑ የመጀመሪያ የሆኑ ምስሎችን መላክ የቻለችው የችው ቴሌስኮፕ ታዲያ ከምድር በ15 ሚሊዮን ኪሎ ሜትሮች ርቀት ላይ ጨረቃን ተሻግራ መዋሯን ዘርግታለች እንግዲህ በዚህ ርቀት የተቀመጠ የመጀመሪያ ማለት ነው የመጀመሪያ ምስሉንም ከሰሞኑ ማስተላለፍ ወይም ደግሞ መላክ ይችላል ይህም ትልቅ ስኬት ነው ምክንያቱም 30 ዓመታት ለግንባታ ይችን ቴሌስኮፕ ለማበልጸግ ተለፍቶባታል ስኬታማ ይሆን ወይም ደግሞ እነዚህን ምስሎች ሰዎች ከዛ ርቀት ላይ መላክ የሚለው ራሱ ጥያቄ ነበር አሁን ግን ከሰሞኑ ይህ ስኬት መጎናጸፎ በራሱ ለሳይንሱ አለም ከፍተኛ ስኬት ተደርጎ ነው የታሰበው ከምድር በሚሊዮን ኪሎሜትር ርቀት ላይ የደረሰችው ቴሌስኮፓ በሰው ልጆች ታሪክ ውስጥ የመጀመሪያውን የጥልቁን የውሃ ክፍል በግልጽ እንድናይና እንድንረዳ የሚያደርጉ ምስሎችን ነው ለእኛ ማስተላለፍ የቻለችው እነዚህም አራት የተለያዩ የጥልቅ ውሃ ክፍልን የሚያሳዩ ፎቶዎችና አንድ በዚያ በጥልቁ ክፍል ውስጥ ያለ Yeah. የውሃትነትን ሁኔታ የሚያሳይ ንድፍ ወይንም ደግሞ ዲያግራም ይገኝበታል ከተላኩት ምስሎች መካከል እነዚህ የጥልቁ የውሃ ክፍሎች በብዙ ሾዎች የሚቆጠር የብርሃን አመት ላይ ርቆ የሚገኙ ናቸው በብዙ ቢሊዮኖች በሚለካ ርቀትም ላይ ያሉ እነዚህ ምስሎች ማየት የቻል ናቸው የጥልቁ የውሃ ክፍሎች በሳይንሱ አለም ስለ ጥልቁ የውሃ ክፍል ያለውን መረዳት የሚያስተካክሉ ናቸው ተብሎላቸዋል ጥልቁ የህዋ ክፍል ለመረዳት ከማገዙ በተጨማሪ ለማሰስ ወይም ደግሞ የህዋ ላይ ባናችን ማየት የማንችለውን ክፍል ለማሰስ እንደሚረዳ ተገልጿል ተመልካቾቻችን ስለዚህ ጉዳይ ከዜና ስድስቱ በኋላ ልዩ ዘገባ አለን ሳምሶን አዘጋጅቶልናል የምንመለከተው ይሆናል እሱን እንድትከታተሉ ከወዲሁ እንጋብዛችኋለን ከመሸጋገሪያ በኋላ ወደ ሌሎች ወሮቻችን እናልፋለን ተመልካቾቻችን አሁን ደግሞ እንግዲህ እንደሚታወቀው በምድር ላይ የተለያዩ ፍጥረታት አሉ ከነዚህ ፍጥረታት ደግሞ ከሰዎች በተጨማሪ በራሳቸው መንገድ የሚያስቡ ፍጡራ እንዳሉ ጥናቶች እየጠቆሙ ነው እስካሁን ባለው የሚታሰብ የነበረው ሰዎች ብቻ እንደሚያስቡ ሰዎች ብቻ እንደሚያገናዝቡ ነበረ ግን ደግሞ ምንድነው የቢቢሲ ኒውስ ፎከስ ወይም ደግሞ ቢቢሲ ሳይንስ ፎከስ ምንድነው ከሰሞኑ ያወጣው የነፍሳት ዝርያዎችም እንደዚሁ በራሳቸው መንገድ ያስባሉ ያውጠነጥናሉ የሚል መረጃ አውጥቷል አእምሩ ላይ ስለሚያውጠነጥን መጽሐፍ አውስቷል ዘማይንድ ኦፍ ቢስ የሚል መጽሐፍ ማለት ነው በምድር ላይ የተለያዩ ፍጥሯን እንዳሉ ይታወቃል ከነዚህ ሁሉ ፍጡራን ደግሞ ሰው ብቻ ያስባል ያገናዝባል ተብሎ በሰፊው ነው የሚታመነው አደለ በምድራችን ላይ የተለያዩ ፍጥረታት ይኖራሉ ከፍጥረታት ደግሞ የሚያስገርም አይነት የተፈጥሮ ችሎታ ያላቸው ትልልቅም ትንንሽም እንስሳት ነፍሳትም አሉ ከትንንሽ ነፍሳት መካከል ደግሞ እንደ ጉንዳን እና ንብ ያሉት በሚያስገርም ብዙ ችሎታዎች አሏቸው ሌሎችም እንስሳት የሏቸውም ማለት ባይሆንም ማለት ነው ከነዚህ ደግሞ ንብ ደግሞ ጣፋጭ ምርቷን ማርን ከማበርከቷ በተጨማሪ የህብረት ስርዓቷ የስራ ክፍፍላቸው የሚያስደምም ነው ከሰሞኑ ቢቢሲ ሳይንስ ፎከስም የንቦች አእምሮ ላይ የሚያተኩል መጽሐፍን ሲያወሳ ምንድን ያለው ንቦችም ያገናዝባሉ ያስባሉ እርስ በርሳቸው ይግባባሉ የሚል ሀሳብን በሰፊው አንጸባርቋል ግን ደግሞ እነዚህ አስገራሚ ፍጥሮች ንቦች ማለት ነው አለምን እንደሚገነዘቡ እንደሚያስቡ ብሉም ደግሞ ስሜት እንደሚሰማቸው ነው በተለያየ ጊዜ ጥናቶች የጠቆሙት የሚያውቁት ጥቂቶች ናቸው እነዚህን ግን እንደሚሰማቸው እንደሚያገናዘቡ እንደሚያስቡ ገና በምርምር ላይ ያለ ስለሆነ ማለት ነው ልብ ሊባል የሚገባው ግን የሚያስቡት ስለ ዓለም ስሜቱ የሚሰማቸው ከኛ በተለየ መንገድ ነው የራሳቸው አለምን የሚገነዘቡበት የአምሮ ስርዓት አላቸው ነው የተባለው በቅርብ አስርተ ዓመታት ወዲህ የነፍሳት ስነ ልቦናን የነፍሳት አእምሮን የንብና የሌሎችንም እንደዚሁ የማጥናት እንቅስቃሴዎች የሌሎች ፍጡራንን አምሮ የማጥናት እንቅስቃሴ ከፍ እንዲል አድርጓል ንቦች በእርግጥ አሁን ላይ በምስሉ ላይ የምታዩ ሰው ነው የዘማይንዶፍ ቢስ የሚል መጽሐፍን ያሳተመው በተለያየ ጊዜ የተጠኑ ጥናቶችንም እንደዚሁ አካቶ ማለት ነቦች በርግጥ አዝርቶቻችን ላይ የተለያዩ እንደዚህ ንቦች የሚቀስሟቸው ነገሮች በመበከላቸው ዝርያቸው በመመናመን ላይ ያሉ ናቸው ያሉ ነፍሳት ናቸው የንቦች አእምሮ በዚያችው የሰውነታቸው ክፍል ውስጥ የታጨቀ የነርቭ ስርዓት አለው እርስ በርሳቸው ታዲያ በዚሁ የነርቭ ስርዓታቸውን በመጠቀም እርስ በርሳቸው አካባቢያቸውን መገንዘብ እርስ በርሳቸው መግባባት አለምን መረዳት ብሎም ደግሞ ስለ አካባቢያቸው ስሜት ይሰማቸዋል ሙቀቱ ጥበቱ እንደዚህ የመሳሰሉትን ነገሮች ይረዳሉ ለመቅሰምም በሚጓዙበት ጊዜ እነዚህን ነገሮች ያላቸውን አእምሯቸውን ተጠቅመው በማገናዘብ ነው በራሳቸው መንገድ የሚል ሀሳብ በሰፊት ጸባርቋል የሚረዱበት የራሳቸው መንገድ አላቸው ሲልም ይህን በሰፊው አጋርቷል እኛም ደግሞ ሰው ብቻ አይደለም የሚያስበው የሚለውን ስላስገረመን ወደ እናንተ አደረስ ናችሁ ተመልካቾቻችን ከመሸጋገሪያ በኋላ ደግሞ የምናልፈው የቨርቹዋል ሪያሊቲ መተግበሪያ ለፍርሃቶቻችን ፈውስ የሆነ የሚል መረጃን ሳይንስ ዴይሊ አውጥቷል እኛም ጋር የተለያዩ አይነት ጥልቅ ፍርሃቶች አሉ አደለ የከፍታ የመፍራት ሊፍቶችን የመጠቀም የመፍራት የመሳሰሉት አይጥን ጭምር የመፍራት ነገሮች አሉ ና እነሱ ጋር ተያይዞ ግን የቨርቹዋል ሪያሊቲ መተግበሪያ ለእነዚህ ፍርሃቶች ፈው ሲሆን ወይም ደግሞ መፍትሄ የሆን የሚል መረጃ አለን ከኛ ጋር ይሆን ተመልካቾቻችን የመጨረሻ ደምናደርገው መረጃችን ስናልፍ ከ12 ሰዎች ባለም ላይ ካሉ ሰዎች አንዱ ወይም አንዷ ጥልቅ ፍርሃት ወይም ደግሞ ፎቫያ ይኖርባቸዋል ከሰሞኑ የወጣ ግን አንድ ሙከራ የቨርቹዋል ሪያሊቲ መተግበሪያን በመጠቀም በ6 ወራት ውስጥ እስከ 75 በመቶ የፎባ ምልክቶቹን መቀነስ ተችሏል ቴክኖሎጂን ከአምሮ ጤና ወደ አስተሳሰረው ወደዚሁ መረጃ ስናልፍ እንግዲህ ከ12 ሰዎች አንዱ ፍርሃት ይኖርባቸዋል ተብሏል የከፍታ ፍርሃት የምላጭ የመፍራት በአውሮፕላን የመጓጓዝ ፍርሃት እንዲሁም ደግሞ የሸረሪት የውሻ ፍርሃት ከእንስሳት መካከል ይኖርባቸዋል በእኛም ሀገር ቢሆን እንደ ንቧ እንደ ደንቧ ማለት ነው ቤታችንን የምትሰልለው ጥልቅ ፍርሃትም ያለባቸዋሉ አሁን ራሱ ስሟን ስጠራ የራዳ ይጠፋም አደለ እንግዲህ ጥልቅ ፍርሃት ወይም ደግሞ ፎቢያ ማለት ው ነው ከሰሞኑ የተሰማው የኦታጎ ዩኒቨርሲቲ ሞከራ ደግሞ ከዚ ጋር የተያዘ ነው ሞከራው ጥልቅ ፍርሃት ወይም ደግሞ ፎቢያ ያለባቸው ሰዎች ላይ ነው የተሞከረው ጥሩ ውጤትም አስመዝግቧል ነው የተባለው የቨርችዋል ሪያሊቲ ወይም ደግሞ ሁነቱ ውስጥ የገባን ያክል እንዲሰማን የሚያደርግ መተግበሪያን በመጠቀም ነው የዩኒቨርሲቲው ተመራማሪዎች ከሙከራውን ያደረጉት በእርግጥ የቨርቹዋል ሪያሊቲ መተግበሪያን በስማርትፎን ከመጠቀም ባሻገር የስነልቦናዊ የህክምና ዘዴዎችንም አብረው ተጠቅመዋል በዩኒቨርሲቲው የበለጸገ ኦቪአር የተሰኘ የስማርት ስልክ የቨርችዋል ሪያሊቲ መተግበሪያን ተሳታፊዎቹ ስልኮቻቸው ላይ እንዲጭኑ በማድረግ የጆሮ ማዳመጫዎቻቸውንም እንዲጠቀሙ በተጨማሪ በማድረግ ጥልቅ ፍርሃታቸው እንዲቀንስ ለማድረግ ነው የተሞከረው የሙከራ ውጤት በአውስትራሊያ ና ኒውዚላንድ ጆርናል ኦፍ የታተመ ነው 129 ፍርሃት ያለባቸው ሰዎች ናቸው እዚህ ጥናት ላይ ወይም ደግሞ ሙከራ ላይ እንዲሳተፉ የተደረገው በእድሜያቸውም ከ18 እስከ 64 የድሜ ክልል ውስጥ የነበሩ ናቸው ከስድስት ወራት ሙከራ በኋላ የተሳታፊዎቹ የጥልቅ ፍርሃት ምልክቶች 75 በመቶ ቀንሰዋል በስድስት ወራት ውስጥ እንግዲህ የህይወት ዘመን ፍርሃትን በስድስት ወራት ውስጥ ማስወገድ ወደ ማስወገድ መቃረቡ ጥሩ እንደሆነ አልደሆነም ነው እየተነገረ ያለው የስነልቦና ልቦና ህክምና ዘዴዎች በጥምረት ከቨርል ሪያሊቲ ሙከራ ከሙከራው ጋር ተግባራዊ በሆኑበት ተሳታፊዎቹ በየጊዜው ስላገኟቸው ለውጦች መጠይቆችን ይሞሉ ነበረ በዚህም መጠይቆችን በሞሉት ማለት ነው ጥልቅ ፍርሃታቸው እንደቀነሰላቸው በተደጋጋሚ መግለጻቸውም ተሰምቷል እንግዲህ የተባለው ምንድነው በስልክ የቨርቹዋል ሪያሊቲ መተግበሪያ በመጠቀም ፎቪያን ማከም አንደኛው ጭን ይቀንሳል ለታካሚውም ቢሆን በቀላሉ ተደራሽ መሆን የሚችል ነው አንዳንዴ ዋጋ ያስከፍላሉ እነዚህ ፎቪያ ወይም ደግሞ ጥልቅ ፍርሃት የምንላቸው ነገሮች እነዚህን ግን ስልኮቻቸው ላይ በተጫነባቸው ነገሩን እንዲላመዱት ማድረግ የሚያስችለው መፍትሄ ወይም ደግሞ የጥልቅ ፍርሃትን የማስወገጃ መንገድ ጥሩ መፍትሄ ተደርጎ ነው ተብሎለታል ግና ደግሞ በጥናት የበለጠ ውጤታማ መሆን የሚችል የቨርቹዋል ሪያሊቲ መተግበሪያን መስራት እንዳለበት ወይም ደግሞ መሰራት እንዳለበት ተጠቁሟል ይህኛው ግን አሁን ላይ ኦቪአር ኮም የተሰኘው በኦታጎ ዩኒቨርሲቲ የተሰራው የመተግበሪያ ጊዜያዊ ለሙከራ ያዘጋጀውን ከዚህ የበለጠ መሰራቱ ደግሞ የበለጠ ከስድስት ወሩ በላይም በፈጠነ ሁኔታ ያሉትን ምልክቶች ወይም ደግሞ የጥልቅ ፍርሃት ምልክቶችን እንዲያስወግዱ እንደሚያስችል በሰፊው ተንጸባርቋል እኛም ደግሞ በጤናና እንዲ እንዲሁም ደግሞ ከቴክኖሎጂ ጋር በተያዘ መረጃ ወደ እናንተ ያቀረብንላችሁ ተመልካቾቻችን የዛሬው ዜና ስድስቱ ወሬዎቻችሁን እስካሁን የሰማችኋቸውን ይመስሉ ነበር ሳምንት በሌላ ወሬዎች እንገናኛለን ከሌሎች የሀገር ቴሌቪዥን መሰናዶች ጋር መልካም ቆይታ አብራ ጠ መረጃችሁ